ይስጥልኝ እንደምንሰነበታችሁ እንኳን ወደዚህ ዩቲብ ቻናል በሰላም መጣችሁ ይህ እንግዲህ ህግን በተግባር የተሰኘ የዩቲብ ቻናላችን ነው በዚህ የዩቲብ ቻናል ላይ የህግ ባለሙያ ለሆኑ ሰዎች ፍርድ ቤት በሚቀሩበት ጊዜ የሚረዳቸውን አንዳንድ ጠቃሚ ምክሮች የምንሰጥበት ቻናል ነው በዚህ ዩቲብ ቻናል ላይ እንግዲህ የሚቀርቡትን ትምህርቶችና አንዳንድ የፍርድ ቤት መረጃዎችን እንድትከታተሉ ተጋብዛችኋል በዛሬው ፕሮግራም ያዘጋጀውት ምንድን ነው በፍርድ ቤት ክርክር ውስጥ ምስክር እንዲሰማ ፍርድ ቤት ቀጠሮ በሚይዝበት ጊዜ ምናልባት በእኛ ወገን እኛ እንግዲህ ወይ ከሳሾ የተከሳሽ ሆነን ወይንም ደግሞ በሌላኛው ሰው ወገን የቀረቡት ምስክሮች የፍርድ ቤቱን የስራ ቋንቋ መናገር የማይችሉ ከሆነ ለምሳሌ በፌዴራል ፍርድ ቤት የስራ ቋንቋ የአማርኛ ቋንቋ ስለሆነ እኛ የቆጠርናቸው ምስክሮች ወይንም ደግሞ ሌላኛው ተከራካሪ ወገን የቆጠራቸው ምስክሮች የስራ ቋንቋውን የማይችሉ ከሆነ ቋንቋ የማይችሉ ከሆነ በፌዴራል ፍርድ ቤቶች ምናልባት ለቀጠሮ መቀየር ምክንያት እንዳይሆን ለፍርድ ቤቱ በዛን ውለት ምስክሮቻችሁን አቅርቡ በተባለለት ለምሳሌ አሁን ብዙ ጊዜ የሚያጋጥመን ምንድን ነው አሁን በስራ ክርክር ላይ ለምሳሌ ቻይናዎች የምስክር ሆኖ ሊመጡ ይችላሉ ቱርኮችም ሌሎች የውጭ ሀገር ዜጎች የእኛም ሀገር ዜጎች ሆነው ለምሳሌ አማርኛ የማይችሉ ግን አፋን ኦሮሞ የሚችሉ ምስክሮች ይኖሩ ይችላሉ እንዲሁም የተለያየ ቋንቋ ብሔራዊ ወይም ደግሞ የእኛን የራሳችንን ቋንቋ የባህል የተለያዩ ባህል ቋንቋዎች የሚናገሩ ግን አማርኛ ማይናገሩ ወይ በሚገባ ለፍርድ ቤቱ መናገር የማይችሉ ከሆነ ምን ማድረግ ይኖርብናል ተጨማሪ ቀጠሮ እንዳይኖር ለፍርድ ቤቱ ማሳሰብ ይጠበቅብናል ማለት ነው መቼም ፍርድ ቤት ስንመጣ ብዙ ጊዜ ሰዎች የሚያስጨነቃቸው ጉዳይ ይንዛዛል ያለ አግባብ ቀጠሮ ይሰጣል እና ፍርድ ቤት ሲባል እንግዲህ ወራት አመታት ይፈጃል ተብሎ ስለሚታሰብ ሰዎች ብዙ ጊዜ በዛ ሀሳብ ይገባቸዋል ስለዚህ ቀጠሮ ተጨማሪ ቀጠሮ እንዳይመጣብን ስለዚህ እኛ ምስክሮች ለምሳሌ ቋንቋ የማይችሉ ከሆነ የፍርድ ቤቱ የስራ ቋንቋ አስቀድመን ለፍርድ ቤቱ የኔ ምስክሮች ፍርድ ቤቱ የስራ ቋንቋ አማርኛ መናገር ስለማይችሉ የፌራል ፍርድ ቤት ከሆነ ፍርድ ቤቱ አስተርጓሚ በሬጅስትራር በኩል በዛ ለት እንዲመድብ ወይንም ደግሞ የራሳችንን አስተርጓሚ ይዘን እንምጣ ብሎ ማስፈቀድ አስፈላጊ ነው እንዲሁም ደግሞ በተከራካሪ ወገን በሌላኛው ወገንም ያሉት ምስክሮች የማይችሉ ከሆነ ለምሳሌ የስራ ክርክር ላይ ብዙ ጊዜ ለምሳሌ ቻይና ድርጅቶች በሚከሰሱበት ጊዜ ቻይናዎች ምስክር ሆነው ይቀርባሉና የምስክር ዝርዝር እኛ እጅ ስለሚኖር አይተናቸው በስማቸው አማርኛ የማይችሉ ከሆነ ተከራካሪ ወገኑ የራሱን ምስክር ይዞ ወይም አስተርጓሚ ይዞ እንዲመጣ ወይም ደግሞ ፍርድ ቤቱ ለሚቀጥለው ቀጠሮ አስተርጓሚ እንዲያዘጋጅ በሬጅስትራር በኩል ላይ ትዛዝ እንዲሰጥ ማሳሰብ አስፈላጊ ነው አለበለዚያ ምን ይሆናል የምስክር የሚሰማ ቀን ምስክሮች ሁሉ መጥተው ነገር ግን ከምስክሮቹ አንድ ወይም ሁለት የፍርድ ቤቱን የስራ ቋንቋ መናገር የማይችሉ ከሆነ ምን ሊሆን ነው ማለት ነው በሚቀጥለው ቀጠሮ ወይ በፍርድ ቤቱ በኩል ምስክር እንዲቀርብ አስተርጓሚ እንዲቀርብ ወይ ደግሞ ተከራካሪ ወገኖች የራሳቸውን አስተርጓሚ ይዘው እንዲመጡ ፍርድ ቤቱ ሊፈቅድ ነው ማለት ነው በዚህ ጊዜ ምን ይሆናል የቀጠሮው ቀን ይለወጣል ማለት ነው ስለዚህ የቀጠሮ ቀን በሚቀየር በሚለወጥበት ጊዜ ለሚቀጠለው ቀጠሮ ቢያንስ ከ15 ቀን እስከ 30 ቀን አንዳንዴም ደግሞ ከዛም በላይ ተጨማሪ ቀን ይራዘማል ማለት ነው ስለዚህ ምስክር በሚሰማ ብሎ ፍርድ ቤት በሚወስንበት ጊዜ ለቀጣይ ቀጠሮ ቀኑን ነግሮ በዚህ ቀን ምስክሮቻችሁን አቅርቡ በሚባል ጊዜ ተከራካሪ ወገኖች የራሳቸው ወይንም ደግሞ የሌላኛው ወገን ተከራካሪ ምስክሮች የስራ ቋንቋ ማይችሉ ከሆነ የፍርድ ቤቱን አስተርጓሚ የዛን ዕለት ይዘው እንዲመጡ ወይ ቤቱ በሬጅስትራር በኩል እንዲያዘጋጅ ማሳሰቡ አስፈላጊ ነው ጊዜያችን እንዳይሄድ ወይም ደግሞ የፍርድ ቤቱ ተጨማሪ ቀጠሮ እንዳይሆን ማለት ነው እንግዲህ ይሄ አንዳንድ ተከራካሪ ወገኖች በፍርድ ቤት ላይ ጊዜ መፍጀት ይፈልጋሉ ምክንያቱም ምንም መዘግየቱን የሚፈልጉ ተከራካሪ ወገኖች ሊኖሩ ይችላሉ ለእነሱ ይሄ ኮንሰርን ላይ ያረጋቸው ይችላል አንዳንድ ተከራካሪ ወገኖች ደግሞ ጉዳዩ ቶሎ ቶሎ ታይቶ ልባት እንዲያገኝ ይፈልጋሉ ስለዚህ ጉዳያችሁ ቶሎ ቶሎ ታይቶ እልባት እንዲያገኝ ከፈለጋችሁ ምስክር በሚሰማበት ጊዜ በተቻለ መጠን አንዱ ተጨማሪ ቀጠሮ እንዳያሰጥ የምስክሮችን ዝርዝር ከሳሽም ብትሆኑ ተከሳሽ የሁለቱንም ወገን ምክንያቱም ከሳሽ ስትሆኑ የተከሳሽ መልስ በጃችሁ ይገኛል ተከሳሽም ስትሆኑ የከሳሽም ክስ በጃችሁ ስላለ የማስረጃ ዝርዝር ላይ የሰው ምስክር ተብሎ የተቀመጡትን በማየት ምናልባት የስራ ቋንቋውን የማይችሉ ከሆነ አስተርጓም ይዘው እንዲመጡ የእናንተም ደሞ ከሆኑ አስተርጓሚ ፍርድ ቤቱ እንዲመድብ ወይም ደሞ እናንተም ይዛችሁ እንድትመጡ በማስፈቀድ በዕለቱ ለምስክርነት በተቀጠረበት ቀን ጉዳያችሁ ለሚቀጥለው ቀጠሮ ሳይለወጥ በዛን ቀን ይሰማል ማለት ነው ስለዚህ አንዱ ፍርድ ቤት ላይ ብዙ ጊዜ ተለዋጭ ቀጥሮ የሚያሰጠው የአስተርጓሚ አለመኖር ነው ስለዚህ አስተርጓሚ ባለመኖሩ ፍርድ ቤቱ ችሎቱ ስራውን መስራት ስለማይችል ተለዋጭ ቀጠሮ እንዳይሰጥ ምስክር ፍርድ ቤቱን የስራ ቋንቋ በማይችሉ ምስክሮች መኖራቸው ካስተዋልን አስተርጓሚ የሚቀጥለው ቀጥሮ እንዲመጣ ቤቱ ማሳሰብ አስፈላጊ ነው ይህን ካደረግን ቢያንስ አንድ ቀጠሮ እንዳይራዘም አስተዋጽኦ አደረግን ጉዳያችንን በተገቢ ሁኔታ ለመጨረስ ይረዳናል ማለት ነው እንግዲህ ለዛሬ ይህንን ነው ያመጣውላችሁ እንግዲህ ሀሳብ አስተየታቻችሁ እንደተለመደው በተለመደው አራሻ ትልኩኛላችሁ ጊዜ ህግን በተግባር ህግን በተግባር ለማወቅና ሰዎች ፍርድ ቤት በሚቀርቡበት ጊዜ የሚጠበቅባቸውን የፍርድ ቤት የሥነ ሥርዓት ምርሆችን ለማስገንዘብ የተዘጋጀ ፕሮግራም ነው በዚህ ፕሮግራም ተጠቃሚ ሆኑ